Ai venit de mine. ጤና ይስጥልን ውድ የአቡግዳ ቲቪ ቻናል ተከታታዮቻችን፣ ዛሬ ደግሞ አንድ ድንገት ዘነላችሁ መጥተናል። ያበሬዱ ጅማ ኤርሚ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣህ አቡግዳ ቲቪ ቻናል። ያው ሰዋንት እንደነበረ የሚያቀር ያበሬዱ ጅማ በሚለው ዘፈን ከቱክቻው ጋር በጣም ተነቃንቆ ነበር በሰዓቱ። አዎ በሰዓቱ አሪፍ ነው። ያበሬዱ ጅማ ያበሬዱ ጅማ ከኮራ ኢንተርቴይመንት ማለት ነው። እና በዚህ አጋጣሚ ያንደ ፍሬት ሳላ ደንቀ ሐላልፋ ምክንያቱም እንደውም የሚገርመው የዛን የነበረኝ የዛን የነበረው የተነሳሽነታችን ያብሩ እኔ የሺኒ ማያት ባደግ ሮቤል ባደግ በቀለ ሙዚቀኛ ሮቤል ዳኝ ጂዶን ካሜራማ ያ የዛን የነበረው ሞራል በጣም ይገርመኛል። በቃ ይሁን ደግሜ ማላገኘው አይነት ሁሉ አንተን ነው በቃ ተነሳሽነት ነበር የነበረውና እንዳልከው በጣም ከባድ ነው አልበም መስራት። አሁንም ቢሆን ይዛኔ ቢሆን ከባድ ነው አልበም መስራትና ያው
ሰርቼ እየቆየ ሲሄድ ከጀመርኩት ሁለት አመት ሆኖት ነበር 2004 ላይ ላውጣው እንጂ ሁለት አመት ከአምስት ወር ምናምን ነው ከጀመርኩት እና ከ2004 ላይ ደግሞ ባላውጣው ጊዜው እየሄደ በሄደ ዘይማ ማለት ነው ድጋሚ አብዴት በራው ተጠምጣል ድጋሚ ሙዚቀኛ የስቱዲዮ ምናምን ነገር ድጋሚ ነው ወጭ የምታወጣው አብዴት ታደርጓል ብቻ እኔ ዛሬ ሁለት አመት የሰራሁት ግጥምና ዜማ ለአሁን ላይ ሁሉ ይችላል ትክክልና በማለት በወቅቱ በቃ ለህዝብ ማድረስ ስላለብኝ ያወጣሁት እግዚአብሔር ይመስገን አሪፍ ነው የሆነች ነገር እያልፍ ያለው ብዬ አስባለሁ በጣም ጥሩ ራይት አይኮነ ሁሉም ቅጥነ እሚት እሚትናበባሉ አሚማቢለ ተወልጃለሁት መካቶ ነው ተው እንጂ አዎ መካቶ ነው ተወልጃለሁት ሰባተኛ ይባላል እንዴ ያው ቅርብ ነና ለዚህ ነው ወደ ንግዱም ትኩረት ያደረኩት ፋሚሊም ወደ ንግድ ያለው ማለት ነው አይ አሪፍ ነው አንዳንዴ እኮ ንግድና አርትም ጎን ለጎን ይሄዳል ስለዚህ አሁንም ያንዴት መልስልን ፈልጋለሁ አሁን አነግራችሁ ላይ አሁን ብዙ ነው ገብቻለሁ ኦኬ ወደ ሙዚቃው ነው ትኩረት የሚሰጠውና ብዙ የለውም እንት ላይ ዲያውን ያልኩ ቢዝነስ ነው ብዙ ማለት ነው ሙዚቃው ስም ያለው የስቱዲዮዎች ወር ያንቆቆው በጣም አሪፍ ነው ደስ ይላል እንደዛ አይነት ሁኔታው ስም ያለው ስምጥ ስታው ላይ አይሁን ምን ገጠመኛል ከያብሬዎች ማጋብ ተያያዘ በስቲ በየጻን ጊዜም ታስተውሳቸው ነገሮች ካሉ ያብሬዎች ቋንቋውስ ማለት አንተ አሁን ያብሬዎች ማ ገጠኛ የኦሮምኛ ዘፈን ነው አዎ አይደል ከጅማ ቆይ የጅማ አዎ ከዶክቻው ጋር ነው የሰራችሁትና በርግጥ አማርኛና ኦሮምኛው ሚክስ ነው የተሰራው በራሱ ቶኬ እንትኑን ይሰራል ኦሮምኛ ፓርቱ እኔ አማርኛ በነገራችን ላይ የጅማን እንትን የሰራሁት ይሄን ያብሬዱ ጅማ የሚለው ዘፈን የሰራሁበት ምክንያት ጅማ ቤተሰቦች አሉ። እና በብዛት እዛ ናቸው። እዛ መስመር አጋሮ መጥቶ ምናምን እስከ ጋምቢላ ቤተሰቦች አሉ እና እዛ በንግድ እንትን ብለዋል እዛ ተሰማርተው። ስለዚህ ከእውነተኛ ነገር በመነሳት የተሰራው ማለት ነው። እና እንትን ክረምት ልጅ እያለው ይሄዳሉ ምናምን ብዙ እንትኑ አለኝ የጅማ በቃ ወዳታ አለው አገሪቷል እና በጣም ደስ ይለኝ ብዙ ትውስታ አለኝ የልጅነት ነው እና በማል እዛ ያለው ጅማ 128ኛ ነው 100ና 123 ይሁን ብቻ አስተካከብ የጅማው ከበዛ ሰዓት የነበረ የጅማ ከንቲባ የእኔን ያስጠራኝና የአጎቴ ልጅ እዛ አቡጊንት ክሊዮፓትራ ፕሮሞሽን የሚል ከፍቷል እና እዛ ለእሱ ይጠራውና ያ ኤርሚያስ የሚባለው ዘመድክ ይህንን ዘፈን የጅማ 123ኛ ዓመቷን የምታከብርበት ከአንድ ሰው ጋር ሲንግል ሰርቶ ይላክ ሲዲውን ብሎ ነገረው ከዛ ሰርተላት ማለት ነው ለጌትሽም ልኳል የዛኔ ሞገስ ተካም ልኳል በሰዓቱ ሶስታችን ነው ይላክ እና በዛ ምክንያት ነው የተሰራው ነው መጀመሪያም ራሱ መጀመሪያ የተሰራው ለዛ ለባህሉ ለማክበር ነው በኋላ ላይ ክሊፕ ተሰርቶለት ወጥቶ ግን የህዝቡ አካባቢ እንደምታየው ይሄ በጣም እዚህም ራሱ በደንብ ነበር ይሰማል በሰዓቱ ያንተ የልጅነት ነገር ነበር ማለት እንዴት ነው አገባ ወይስ ምን ላይ ነው ያለ አላገባው ቋንቋኛስ እንዴት ነው አረ አይ በቃ እስከዚህ በኋላ እንግዲህ እንዳዲስ በአዲስ ነገር እንጠብቃለን ማለት ነው በስራው አዎ በስራው ኤርሚዬ የማን አድራቂ ነስቲ ከድምፃውያን አሁን ካሉ ከወጣቶች ያው ቴሌፎን ክለብም ስሰራ ሰራ ነበር የሱን እኮ በፊት እንዲያውም እኔ በደንብ በማስታወሰው ኤርሚ የቴዲን ስራዎች ሲሰራ በቃ በጣም ፍዘዝ ብለን ነበረ እና እስቲ የተወሰነ ነገር ብትልልንም ደስ ይለናል ከፈለግከው አንተ ከፈለግከው ከቴድሮስ ታደሰ ለመላሻዎች ውስጥ ስለ ማድረገው አጉል ጽቁር አይቶኝ አይለኛው ትዝታሽ አይለኛው ትዝታሽ
አይለኛው ትዝታሽ ልረሳሻል ቻልኩም በምሰበብ ልርሳሽ በምሰበብ ልርሳሽ በምሰበብ ልርሳሽ። በጣም አሪፍ። አይታ የቴዲ ታደሰንም ሰራ ነበር ማለት ነው ያለ ቴዲ ታደሰ። አይ ቴዲ አፍሮ ነበር ማስታወሰው እና ታደሰ በደንብ ሰራ ነበርና ግን ሰው ተቀባይነት የነበረው በሰዓቱ አንተን አባባዩሽ ወጣበት ጊዜ ነበር ነው ማለት ነው። አባባዩሽ ቀን ይዛብት ዝልኝ ቀን አባባዩሽ ወጣ የዋዜማ የአዲስ አበባ ዋዜማ ማታ ላይ ነው ክለባት ምቾት ሰርቷል። አረ ባክህ። አዎ ያኔ በጣም ሂት ነበር እሱ ራሱ ምንም ጥያቄ የለውም። ደግሞ በማርክስቱ የእንትን ጅማላ ኮንሰርት ነበር ታስተ። አዎ ቴዲ ያው ያኔ ነበር ጅማላ አብረን ነው። አረ ኮንሰርት በጣም የሚገርም እንትን ነው የሚገርም ትውስታ ነው። እርሜ ሌላ እኔ ማስታውሰው በዛ ሰዓት አንተ ያችን ሙዚቃ በለቀቅባት ሰዓት ላይ አሁንም ትሆን ያለው ግን ሞዴሊንግ በጣም ሸንጋጣ ነበር መልከኛ ነህ እና ሞዴሊንግ ስራ ትባል ነበር ታስታውስ እንደሆነ ኮራ ኢንተርቴንመንት የነበረበት ቢልዲንግ ላይ ኔክስት ፋሽን ደግሞ የሞዴሊንግ የሚሰጡ ነበር እና ብዙ ሰው ይጠቁምህ ነበር ለምን አትገባ ምናምን ይልህ ነበር። አንተ ግን ብዙም አይደለም ከሱ ይልቅ ግን የተለያዩ የማስታወቂያ ላይ ማስታወቂያ ሰርቻለሁ። ማስታወቂያ ወደ አራት ማስታወቂያዎችን ሰርቻለሁ ከሴባስቶፖል ሲኒማ ጋር ታውንጂ ነበር። አዎ ሱሱም የተወሰነ አስታውሳለሁ የቲቪ ማስታወቂያዎች ላይ ከዘፈኑ ጎን ለጎን በዛም ደግሞ መጥተህ ነበር። ሙሉ ለሙሉ እንትን ብዬ ያልገባሁበት ምክንያት ያው ክለብ መስራ ስለነበር ስቱዲዮም ቀን ላይ ጊዜን በዛ ሳልፍ ስለነበር አልበሙ ላይ ቀመተኛው ዝማራው በቃ ሙሉ ለሙሉ ለሙዚቃ ራሴን መስጠት ስለፈለኩ ነበር በሰዓቱና ወደ አራት ማስታወቂያ ሰርቻለሁ። አንዱን ከደረጃ ይሊጋ ታውንጂ ያው ደሞ ከጥላውን ልፈነጋ አንዱን ደሞ ከፍጹም ጋር ፍጹም አርቲስት ፍጹም ኦኬ ሚገርም ነው ማስታወቂያ እየሰራን ነው ደሞ ከሷ ጋር እና አንድ ደሞ የቸኮሌት ማስታወቂያ ማለት ነው ደሞ የቸኮሌቱ ማስታወቂያ ማይረሳ ገጠመኛል። ታውንጂ ትገረና ሰራና ኤግዚቢሽን ማከም ነው በር ቀረጻው እሺ እና ቴዲ በጠዋት ክለብ ማታ እየሰራው እንደወለን ጠዋት በጠዋት ፈልጋለሁ እንዴ በቃ ወዲያው ነው የሚደውልልኝና ማጠዋት ፈልጋለሁ ልክ የተወሰነ ተኝተ ተነስ አይናይ ቀላብ ምናም ምናም ይሏል ያው ከረዛው ላይ ብዙ ሳልተኛ ከርኩና ችግር የለውም በቃ በጠዋት ተነስተና የሆነች የቸኮሌት ከረዛ አለችና አለ ኤግዚቢሽን ማከል ይርኩኝ እዛው ኮሎምፒያ ቀርብ ስለነበር ኤግዚቢሽን ቶሎ ደረስኩለት። ከዛ ከረዛው ላይ እኔ የሷን ቦርሳ ሮክሲ ቸኮሌት ምግብ እየበላን ኤግዚቢሽን የባን ምግብ ይታላል እሷ ለብቻዋ ምግብ እየበላች እኔ ምግብ አዝዤ እየበላን እና ቸኮሌቱን ከቦርሳ ውስጥ ስታወጣ አይና ሂሳብ ከፍል ቸኮሌቱን አንድ ላይ ተወጣለች ተሳስታና አየሁኝ ነገር እና የተጻፈው ጽሑፍ እንደዛ ነው ስክሪፕቱ። ከዛ እቺ በጣም ጓጓና ልክ ሂሳብ ከፍል አስተወጣ ቦርሳውን መንጥፌ መሮጥ ነው የሚሰራ ለምንድን ነው ቦርሳውን መለጥበው በጣም ወዶ አሪፍ ተወጣች ቸኮሌት እዛን ትምርሳለ ቸኮሌት ውስጥ ነው በማለትና ከዛ መንጥፌ ያስሄድ እዛ ትክልተኞች ምናም በቃ እናትቆም ሩጥ እኔ በካሜራ ከተላለሁ ምናም ይያለ ነው ይነገረኝ እና መንጥፌ ያስሮጥ ትክልተኞቹ ሌባ አሳም ሌባ ባይ ተብላለች እንግዲህ መግባት አለበት ይፓርትና የሁነት ሌባ ያለች እሷ የሁነት ስትተው ነው እኔም የሁነት ስትተው ነው እና ዛይነት በሉት አትክልተኞች ዶማ ምናምን አካፋይ ሰው ያሯል ከዛ ጥይ በዚህ በኩል ቀድሟቸው እናንተ ከዛ ላይ ምናምን ብሎ ቀድሟቸው ነገራቸው ቀድሟቸው ያው መናገር ማያስ ድንገት ነው ድንገት ነው የተከሰቱት እነሱና አረሰው ምን ይሄማ እንዴ ይረሳል በተለይ ተመተብ ይሆን ኖሮ ደግሞ ይበላል ሲደርስ ቀርቦ አላለ። አይ አሪፍ ገጠመኛል። ከሙዚቃ ጋር ሲተያዘ ገጠመኛል። ከሙዚቃ ጋር የተያዘ ገጠመኝ በክለብ ስራ ላይ ነው ማረሰው ክለብ ሰርተን አሁን ካል ከቅር ትዛለኝና ክለብ ሰርተን ወደ ቤት ስንገባ ዶንጆሽ መንገል ላይ አስቆሙ ነገርና ያው ጭለማ ውስጥ ነው የኛ ቤት ኦሎምፒያ ጋርና ተከራይተን ነውና ወደዛ ስንገባ አስቆሙና ኬት ነው የምትመጡት ምናምን ያላችሁን አውጡ ምናምን ነገር አለ። ከዛ በኋላ የለም ምናምን ያው በቃ ስልካችን ያዝ ነው እየተዋወቀ እንደዛ አይነት ነገር ምናምን አለ ነው እንግዲህ ባይን እንተዋወቅ ምን ቀላል ልጅ
ከዛ እንዲሁም ማንለቃችሁም ቆማችሁ አንዳንድ ዘፈን ካልዘፈን ኦኬ ሌሎችም ዘፋኞች ነበሩ ካንተ ጋር አዎ ወደ 3 ነበር እሺ ዶክተር ቾይ ዛኔ እሱ በጊዜ ገብቶን አምሽቶን አንድ ላይ ነበር ክለምሰው እሱ ወይ ቀድሞ ነው ይለዋል ነገርና አላስተውሰውም በሰዓቱ እሱ የሄደበትን ሰዓትና 3 ነበር አንድ አምላክ ስራ ባደርገ ይባላል አንድ ደግሞ ታምራት ነው ማለት ነው በሰዓቱ እና ይደን ሁላችን ተራ በተራ ሙሉ ሙሉ ዘፈን አዘፈን በቃ ዘፈን መለቀቃችን ነው ምንም ችግር የለም እኔ መሰለ ገጠመኝ እና በተረፈ እስቲ አሁን ላይ ይዘከም መጣው አዲስ ስራ ጋራ ምን አዲስ ነገር አለ ለምሳሌ አሁን ሲያሰከው ባልበም ነው ወይስ አሁን ያው ዞሮ ዞሮ አልበም ከባድ ነው ለታወቀ ነገር ነው በሲንግል ስራዎች እንዴት ነው ምን ይታሰባል አለ ምን ይጣበቅ ሰው አው በሲንግል ዮም ያበሬ ዱጅማ ከተሰራ ቆይቷል አው ያበሬ ዱጅማ ቁጥር 2 ብሎ ለመምጣት ያለው ጄነሬሽን ጋፕ እንደዛ ብለ እንድትመጣ አረጋምና ግን ጅማ ምን ጅማን ቢገልጽ አንዳሪፍ ነገር ሰርች አዘጋጅቻለሁ በጣም በቅርቡ በሱ መጣለሁ በተከታታይ ደግሞ በቀጣይ አሪፍ ስራዎች የስቱዲዮ በየስቱዲዮቹ የሚሆን ነገር እየሰራሁ ነው ግን የመጀመሪያ ይለቀቃል ብዬ ያሰብኩትም እየተሰራ ነው ያለው ኦልሬዲ ያለቀው ጅማ ስለ ጅማ የዘፈንኩት ዘፈን ነው ያቁት ያበሬ ጅማ ቁጥር 2 ብሎ ለመምጣት የጀነሬሽን ጋፕ ስላለ እኔ በመሀል ወዝቼ ስለነበር ስለዚህ ጠብቁኝ አለሁኝ ጅማ በሚል ድጋሚ እንመጣለን ሌሎችንም ደግሞ ሙሉ ስራዎች እየመጣለው ያልኩ አዎ አልበም ያው መጀመሪያ በዚህ አልበሞች ሲንግሎች ይወጡና ከዛ በቀጣይ የስቱዲዮች ላይ ገባዋቸዋሉ አሁን በቅርብ በዚህ ከአንድ አመት ከአምስት ወር ጀምሮ ሙሉ ለሙሉ ውስጥ ገብቻለሁ ሙዚቃ ውስጥና የስቱዲዮ ውስጥ የሄድኩኝ የሰሯቸው ስራዎች አሉ እና እነሱ የጀመሩ ነገሮች አሉ ማለት ነው። እንዳልበም ነው የሰሯቸው ያሉት ግን አንድ ሶስት ምናምን ከጅማ በኋላ ግን አንድ ሁለት ሶስት ሲንግሎች ይኖራሉ። ጅማ የመጀመሪያ ሲንግል ሆኖ ማለት ነው። አዎ ወደዛ ወደ መጀመሪያ አልበም ደግሞ ስመልስ ወደ ማስታወሰው ማለት ነው። የተሰራው የኮራ ኢንተርቴንመንት በሚል ኮራ ያው ቅድም የማያድፓራቶሪ ነው እና እንዴት እንደ ሀሳቡን አስባችሁት? ወደዛ መስመር መጣ አልበሙን አልበሙን ምክንያቱም እሱም አይ ቲንክ መስለኛል የያንተ ስራ ነው ያለው ከዛ ደግሞ ሌሎች ስራዎች እንዳሉ ታስተውሳለህ አዎ በሰዓቱ አንተ ላይ ግን በጣም ተጨንቆ እንደነበረ በሰዓቱ አስተውሳለህ ምን መሰለ እኔ አልበም ለመስራት ክለብ ጀመርኩኝ ሃይስኩል እንደጨረስኩኝ ክለብ ጀመርኩኝ በልጅነት ነው ማለት ነው ቀጥታ አዎ ሃይስኩል እንደጨረስኩኝ ክለብ ጀመርኩኝ ከዛ ክለብ ጀምሬ እየሰራሁኝ ለአልበም ዝም ብሎ የለም ቀብድ ሰንቶ ባደግ ኮሮ ኢንተርቴንመንት ማለት ነው በሰው በሰው ተገናኝተን እዛ ቀብድ ሰጥቼ እንደ አልበም ለመስራት የአልበሙ ግማሽ ቀብድ ከፈልኩኝ እና አልበም ለመስራት ኮሮ ኢንተርቴንመንት ገባሁ እና እዛ ባለውበት ወቅት እንዳልኩ 2 ዓመት ከ5 ወር ነው የፈጀው እና እየቆየ ሲሄድ በቃ የከማማ ያድጋ በደንብ እየተዋወቀን ከነባደግም ጋር በመሃል ሮቤል እንደመጣ ሮቤል ዳኛ ባደግቸው ነበር ሮቤል መጣ ስለዚህ በዛ ማል ማች በጣም እየተላመድን መጣ እየተቀራረብን እየተግባባን ስንመጣ ድምጼን ወደደው በቃ ፕሮዲውስ ማድረግ ፈለገ ያስኩት ግጥምና ዜማዎች የሰበሰብኳቸው ነገሮች አሪፍ ስለነበሩ በሰዓቱ ለብቻ የሰራኋቸው ስራዎች ስለነበሩ በግጥም አንተ በግጥም የተወሰነ ነው በዜማ ግን አብዛኛው የኔ ነው ዜማው ላይ ነው ከ12ቱ ቢያንስ 9 ምናምን የኔ ነው አሪፍ ነው በራስ እኮ ዜማ መስራት በራሱ እንደሚሰራው ስራ በጣም ያቀርባል እና ተመቸው ከዛ ተነጋገር እንዲናረግም ተፈራረም ከዛ ፕሮዲውሰር አረግኝ እሱ ከያዘኝ በኋላ እንዲያውም ነገሮች ቀለሉልኝ በጣም ተጨንቆ ነገሮችን እየመረጠልኝ መጣል ያለበት ስራ እየተጣለ እንደ አዲስ እየሰራ አሪፍ ነገር ሰራ ከእግዚአብሔር ጋር በሰዓቱ በጣም ምርጥ ስራ ነው በጣም እኔ አሁንም ድረስ ስሰማ ኮንፊደንስ አለኝ የዛ 2004 ላይ ወጣው ብሎ ያስለኝ ለራሴ ነው አይኔም በጣም ነው እንደውና ምክንያቱም በሰዓቱ ያ የመደራረብ እንደሆኑ ደግሞ የሶሻል ሚዲያው ያለመኖር በሰዓቱ የነገሮችን ለማውጣት እንትናላደረ ትንሽ ችግር ሊሆን የሚችለው አሁን ላይ ስሰማ የሚክሲንግና የማስተሪንግ ጉዳይ እንጂ ዝማና በግጥም ኮንፊደንስ አሪፍ ነገር ነው ያስበጣል በጣም ተማማንበታለሁ እስቲ ማስተራለፍ የምትፈልጋችሁ ነገር ካለ እስቲ
እንደው የሆነ ማለት የሚፈልገው ነገር ካለ ከዚህ ከሙዚቃ ጋር ተያያዘ ከሙዚቃ ጋር ተያያዘ ማስተላለፍ የሚፈልገው እንትን ቢኖር ደስ ይለኛል። እብረት ቢኖር እንደዚህ ግለኝነት ምናምን ነገር ባይኖር እና አንዱ አንዱን ይዞ ቢወጣ ለምሳሌ በለኔ ስም ያለኝ ዘፋኝ ነኝ አሁን በቅርቡ አብዱኪያ እንደሰራው ነው እንዲህ ተደጋግፎ መውጣት ቢኖር የአብዱኪያር አድናቂ አለ እኛ አድናቂ አለ ከዛ ተያይዘን ስንወጣ አሪፍ ነገር ይፈጠራል ብዬ አስባለሁ። ለጀማሪውም ዘፋኝ ሞራል ይሆነዋል ብዬ አስባለሁ። ግን ታለንትድ የሆነ አሪፍ የሆነ ዘፋኝ ከሆነ አብሮ ብሰራ ችግር የለውም። በርም መክፈት ነው እና ደግሞ በውጭ ዓለም ላይ እኮ የተለመደ ነው። ከገና ከጀማሪ ዘፋኝ ጋር ነው እንትን ታዋቂ የሆኑ ዘፋኞች የሚሰሩት እና እንደዚህ አይነት ነገር ቢኖር ደስ ይለኛል። እና በቃ ሙያችን ብለን እስኪያዝነው ድረስ እንግዲህ እኔ የሚወቀውን በኋላ ገብቼ ብጣለው በጣም ብዙ የሚያሸንፍ ነገር አለ። በጣም ተስፋ የሚያስቆርጥ ነገር አለ። እንዲህ ሰርተጨርሰ ሚዲያ ላይ ስትታይ የሆነ ብዙ ቪው ሲኖር እና ምናምን የሆነ ሳንቲሞችን ስታገኝ ምናምን በጣም እንትን ይላል እንጂ በጣም ከዛ በፊት ያለው ፈተና ከባድ ነው። በጣም በጣም ከባድ ነው። እና ሁላችንም ያው እንግዲህ ለጀማሪው ለሁሉም ብለው ይህንን ፈተና ተቋቁሞ አሪፍ ደረጃ ላይ ለመድረስ መጣር ነው እና መደጋገፉ በይበልጥ ግን መደጋገፉ ቢኖር ጥሩ ሆኖ ምልክ ይህንን ነው የምመክረው ማለት የሚፈልገው መተባበሩ። አይ እውነት ነው፣ ምንም ጥያቄ የሌለው ነገር ነው። ምክንያቱም ተመልካቾቻችን ያው ኤርሚ ምንም ጥያቄ የለውም በሰዓቱ በጣም በቃ ያዘ የአብሬዱ ጀመ በጣም ተወዳጅ ስራ ነው። እንደገና ደግሞ ኢቭን እኔ የማያቸው ወጣቶች አሉ አሁንም ከአንተ በኋላ እንኳን መጥተው በጣም ብዙ ስራ ሰርተው አሪፍ ላይ ሄዱ። እንዳልከው ነው በአንዳንድ ነገሮች ምክንያት ወደ ቢዝነሱ ዓለም ገብተህ ሌት ሆነሃል። አሁን ግን ያው ጎን ለጎን ሙዚቃውን ማልተውቆም ነበረ አሁን መመለስ እንዳለብን የምናገረው። ስለዚህ ያንተ የሚያስታውሱ የሚወዱትም አልጠፋም ኤርሚ አለ መጣው እያለ ነው። ስለዚህ ማመስገን የምትፈልገው ነገር ካለ በመጀመሪያ ያው የጠፋ የጠፋ ሲባል እንግዲህ ያው ወሬ ይደርሰናል እና ስልኮች የሚደርሱኛል እና ይደወልልኛል እና አለው ብዬ እንድቀርብ በዚህ በአንተ ቻናል ጋብዘ ስለጠራኝ በጣም አመሰግናለሁ መጀመሪያ አንተን። ከዛ መቀጠል ያው አሁን በምሰራቸው ስራዎች ከጎን ያለው አለምዬ በጣም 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 እንትን እያለኝ ነው። ዜማውን የሰራው እሱ ነው። ግጥሙን ደግሞ የሰራው ሳሚ ሎሬት ነው። አለምዬ ዋሻው እንደ በጣም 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 መልካም ሰው ነው እና እሱን በጣም አመሰግናለሁ። ናቲሾን አመሰግናለሁ፣ ናቲ አቀናባሪ እና በዙሪያ ያሉትን ሰዎች ሁሉ አመሰግናለሁ፣ ለቤተሰቦችን እና እንግዲህ በቅርቡ ብቅ እላለሁ እላለሁ። በጣም አሪፍ ኤርሚ፣ እኛም ደግሞ አንተ አክብረህን ወደ አቡጊዳ ኢንተርቴንመንት መጥተህ የመሰለ ኢንተርቪው ስለሰጠህ እጅግ አድርገን በጣም እናመሰግናለን። ደግሞ ሀገራችንን ሰላም ያርግልን፣ አሜን። ይህን ሰሞን የሚታየውን ነገር ሁሉ የንግዋን ኢትዮጵያ ሁሉም አስፈሪ አድርጎ ነው የሚሰማው ከሚስታየው እና ከሚሰማው ነገር ሁሉ እና የንግዋ ኢትዮጵያ ተብሎ የሚተነበየው የሚወራው ወሬ ሁሉ በጆሮ ያስቀርልን ብዬ አሜን ያለው እና ክፉ ክፉን ያርቅልን ብዬ ነው ማስበው እና በጣም ይደብራል አሁን የሚታየው ነገር እና ከዚህ ነገር ሁሉ ፈጣሪ ቀድሞ ይድረስ ብዬ እመኛለሁ። አሜን። ኤርሚ እንዳሉ ሀገራችን ሰላም ያደርግልን። እንግዲህ ውድ የአቡጊዳ ዩቲዩብ ቻናል ተከታታዮች እንዳያችሁት ከኤርሚ ጋር አብረን ቆይተናል። እንግዲህ ፕሮግራማችን ከወደዳችሁት ላይክ፣ ሼር አድርጉ፣ ሰብስክራይብ አድርጉ። እናመሰግናለን።